የመጀመሪያ አስተኛ አስተማሪ መከተል ሲጀመር የፍራት መንፈስ ይቆጣጣራል። የመጀመሪያ ትላንትና የነበረ መንፈሳዊ እይታክ ይጠፋ። አስተኛ አስተማሪዎች ወደ እግዚአብሔር አይደለም ያቀርቡ ወደ ፍራት ነው። ፍራት ውስጥ ማን ነው የሚኖረው? ሰይጣን ነው። መጽሐፍ ቅዱስ ሲናገር እናንተ የፍራትን መንፈስ አልተቀበላችሁ የድፍረትን መንፈስ ተቀብላችኋል። አባ አባት ብላችሁ የምትጮውበትን መንፈስ ተቀበላችሁ እንጂ የባርነትን መንፈስ አልተቀበላችሁ ሚል። አስተኛ አስተማሪዎች ሲበዙ ሰዎች በእግዚአብሔር ላይ ያመጻ። የእስራኤል ሕዝብ በእግዚአብሔር ላይ አመጻ። አያችሁ ከአስራ ሁለቱ ሰላዮች አስሩ አስተኛ ነበሩ፣ ሁለቱ ነበሩ እውነተኛ። አስተኛ አስተማሪ ሲበዛ እውነተኛ አይፈለግም። ዛሬ የምንመለከተው በየቸርቹ በተለያየ ዘርፍ አስተማሪ የሚመስሉ ነቢያት የሚመስሉ ህዝቡን በገንዘብ ላይ ትኩረት እንዲያደርጉ፣ ህዝቡ በሚጠፋው ብልጭልጭ ላይ ትኩረት እንዲያደርጉ፣ ከእግዚአብሔር ጋር ያላቸውን ህብረት የሚቆርጡ አስተኛ አስተማሪዎች በቤተ ክርስቲያን ላይ ሞልተው ይገኛሉ። ትኩረታቸው፣ አድራሻቸው ይቀየር፣ አይመለከታቸውም። እንደነዚህ አስተማሪዎች እግዚአብሔር ካለሽ ቦታ ያወጡሻል። እግዚአብሔር ወደ ነገረሽ ቦታ እንዳትገቢ ያደርጉሻል። አመፀኛ ነው የምትሆኝው። አስተኛ አስተማሪ አመፅ ነው የሚያስተምር። ቅንነት ከውስጥ ይጠፋል። ወንድምህን መጥላት ትጀምራል። እውነተኛ የሚናገሩትን መሳደብ ትጀምራል። አስተኛ አስተማሪ ጋር በተመላለስኩ ቁጥር ውስጥ ላይ ስድብ ይሞላል። በተለያየ የዓለምን ነገር መከተል ትጀምራል። እውነተኞቹን ኢያሱን፣ ካሌብን እነ ሙሴን ግን ለመወገር ተነሱ። ማንን ሰምተው? የአስተኛ አስተማሪ ድምፅ ሰምተው። አስተኛ አስተማሪ ከእግዚአብሔር ዘንድ ነው የሚያወጣችሁ። ከምትሰሙት አስተማሪ ተጠበቁ። ሁሉም ሰባኪ ሰባኪ ነው ብለሽ አትቀበይ። ውስጡ መርዝ ይዞ የሚያስተምር አለ። ኢየሱስ ሰጥኗል የሚሉ ሰው መንፈስ ነው የሚሉ ውስጣቸው ሲመረመር የእግዚአብሔር መንፈስ የሌለበት አስተምሮ ልምድ ያደረጉ፣ ዝሙት እንዲለመድ ቸርች ላይ ያደረጉ፣ ሴሰኝነት ቸርች ላይ እንዲለመድ ያደረጉ፣ አይናቸውን ሰይጣን ያወረባቸው ዛሬም በቤተ ክርስቲያን ላይ እየተስፋፉ ነው። ክርስቶስ ክርስቶስ አይደለም ቸርች ላይ ስመጡ የሚሰማው፣ ገንዘብ ገንዘብ፣ ኃጢአት ኃጢአት። የእግዚአብሔር ክብር የለም፣ የእግዚአብሔር ድምፅ የለም። ያውና እያላቸው ነው እግዚአብሔር። ያው ልትገቢ ነው ተዘጋጅ እያለ ነው። እግዚአብሔርን ታላቅነት እያየ መታል። እስከ ዛሬ እያየሽ መተሻል። ትላንትና ከብዙ ሞት አሻግሩሃል። ያ የእስራኤል ሕዝብ ዛሬ አንተነ እየተመራሽ የመጣሽው አንቺ ነሽ። እግዚአብሔር ወዳለሽ ቅባት፣ እግዚአብሔር ወዳለሽ ክብር፣ እግዚአብሔር ወደ ነገረሽ ልውና እንዳትገቢ የከለከለ ማንኛውም አስተምሮ ከቤትሽ ይጠረጋል። መንፈሳዊ የእግዚአብሔር ኃይል በአንቺ ውስጥ መቀጣጠል ይጀምራል። ሐሰተኛ አስተማሪዎች ስለ አለባበስ አይናገሩም። ክርስቲያን ራቁትሽ መጠሽ አልመጠሽ ዴንታቸው አይደል ዴ መሪ እውነተኛ አስተማሪ እያንዳንዱን ነገር ያስተካክላል፣ እያንዳንዱን ነገር ይሰራ። የሚገርማችሁ ኤልዛቤል ዛሬ በቤተ ክርስቲያን ተስፋፍታለች። ግልሙትና ተስፋፍቷል። በጣም ሴቶች ተጠበቁ፣ በደንብ ተጠበቁ። ለዝሙት አትቸኩሉ፣ ለግልሙትና አትቸኩሉ፣ ለቅድስና አትቸኩሉ፣ እግዚአብሔር ወዳለበት ቸኩሉ። አንቺ ዛሬ ምትሰሪው ዝሙት ልጆችሽ ላይ ነው ነገ የሚያልፈው፣ ዘር ነው። ክርስቶስን በሕይወትሽ አክብሪ፣ ያከብርሻል። እሱ በጊዜው ከፍ ያረግሻል። እሱ በጊዜው ቅባቱን በአንቺ ላይ ያፈሳል። ጄኒያስ ዛሬ ከውስጣችሁ የገባውን አስተምሮ በኢየሱስ ስም ይነቀላል። አንቺ ለብዙዎች ታስተምሪያለሽ። አንቺ ለምድር ትፈለጊያለሽ። ድገምና አሜን። እንደገና ደግመሽ አሜን። ወንዶችም ሴቶችም እራሳችሁን ጠብቁ። ኤልዛቤል ስትራቴጂዋን በቤተ ክርስቲያን ላይ ነው በደንብ ያሰፋችሁ። በጣም የተነሱትን በጽድቅ የተነሱትን ለመጣ አያችሁ። ሐሰተኛ አስተማሪዎች ሲናገሩ አያፍሩም። ለምን? ማየት አይችሉም፣ እውር ናቸው። ትላንትና እግዚአብሔር በምድረ በዳ ምንጭ አፍልቆ አጠጥቷቸዋል፣ መና ወርዶ አብልቷቸዋል፣ የሚፈልገውትን ምግብ አብልቷቸዋል። ነገር ግን ረሱ። የሐሰት ትምህርት የእግዚአብሔርን ክብር ያስረሳል፣ የእግዚአብሔርን ጸጋ ያስረሳል፣ ትላንትና የነበረሽን ቅንነትሽን ያስጥልሻል። ሐሰተኛ አስተማሪዎች ትኩረታቸው ትውልድ እግዚአብሔር ወዳለበት ቦታ እንዳይገቡ። ስትፈራ የእግዚአብሔር ክብር ባንተ ውስጥ አይገለጥም። አያችሁ፣ ሐሰተኛ አስተማሪዎች መጠጥ ቢጠጣ ችግር የለውም ነው የሚሏችሁ። ጠጣ፣ ችግር የለውም። ወደ አፍ የሚገባ አያረክስም፣ የሚወጣ ነው የሚያረክሰው። እስቲ ቀለል አልልም በል እስቲ ኢየሱስ፣ እስቲ ቀለል አላደርገውም በይ። የወይን ጠጅ ጠጣ ኢየሱስ፣ የወይንን ጠጅን እንደውም መናኛ ነው ያደረገው የሚሉ አስተማሪዎች አሉ። አንደኛ ጢሞቴዎስ ላይ የእግዚአብሔርን ቃል ገብታችሁ ስታነቡ ምዕራፍ 5 ላይ የእግዚአብሔርን ቃል ቁጥር 23 ላይ ስታነቡ ትንሽ የወይን ጠጅ ጠጣ አለው ጢሞቴዎስን። ማን? ጳውሎስ። ለምንድን ነው ጠጣ ያለው? ጢሞቴዎስ በሆድ በሽታ በጣም ይሰቃይ ነበር። በዛን ጊዜ ይሄ ወይን ጠጅ የሚባለው የሆድ በሽታ መድኃኒት ነው።
ለተለያየ ለስጋ በሽታ መድኃኒት ነበር ሲጠጡ ህመማቸው ይተዋቸው ነበር ልክ እንዳሁን ኪኒኒ የጮጋራ በሽታ እንደዛ አይነት መድኃኒት ነበር እንጂ መጠጥ ጠጡ አይልም አንደኛ ጢሞቴዎስ 3 ላይ የሚጠጣ የሚሰክር ከአንድ ሚስት ውጪ ወደ ሌላ የሚሄድ የቤት ክርስቲያን መሪ እንዳይሆን ሚሰክር የሚያመነዝር የቤት ክርስቲያን መሪ መሆን አይችልም እንግዲህ እንደዚህ የሚያረጉ የቤት ክርስቲያን መሪ አይደሉም የቤት ክርስቲያን መሪ አይደሉም ልንገር እነሱ ክርስቶስን ይወክላሉ ካላችሁ አይወክሉ እነሱ የራሳቸው መሪ ናቸው ያ ህዝብ የእግዚአብሔርን ድምጽ የማይሰማ ህዝብ ዝም ብሎ ይሄዳል እንጂ እነሱ የቤት ክርስቲያን መሪ አይደሉም የሚያመነዝር በሚስቱ ላይ የሚዘሙት የሚጠጣ እሱ ነብይ አይደለም ልንገራችሁ ቤት ክርስቲያንም መሪ መሆን አይችልም እንደ መጽሐፍ ቅዱሳችን እነሱ የራሳቸው መጽሐፍ ካሉ ካላቸው በራሳቸው መቀጠል ይችላል እግዚአብሔር ቃል ግን እነሱን አያቃቸው ክርስትና ክርስቶስን መስሎ መሄድ ነው አያችሁ አንተ አንበሳ ሆነ እነዚያ አስተኛ አስተማሪዎች አይጥ ናቸው ጉርጋድ ውስጥ ነው የሚኖሩት ወደ ጉርጋድ እየሸሸ እንድትገባ እንደ አይጥ እንድትኖር አንበሳ ሆነ ተታች እዛ ጉርጋድ የሚቆፍር አይጥ እንደ አይጥ አይጥ ሌባ ናት አያችሁ አስተኛ አስተማሪ እንደዚህ ናቸው ሌባ ናቸው ሌባ አይጥ ሳታቂ የምትወጁን ልብስ ነው የምትበለው የምትወጁን ልብስ ቤትሽ ገብታ አያችሁ አስተኛ አስተማሪ የምትወደውን ኢየሱስን ነው ኮስጥም ይወስዱ ያ የነበረ ሰዓት ከኢየሱስ ጋር ስትገናኝ መጀመሪያ የነበረሽ የጸሎት መንፈስ መጀመሪያ የነበረሽ ሪቫይቫል የነው ያለው የቱ ጋር ነው ያስቀመጥሽው ዛሬ እንድታነሺ ጌታ ይፈልጋል ወደ ከናን ይዞሽ ሊገባ ጌታ ይፈልጋል ወደ ከናን ክብር ሊያስገባሽ ይፈልጋል እቴ ዝቅ ማለት ያንቺ አይደለም ዝሙት ሰፈር ያንቺ አይደለም ውርቀት ሰፈር ያንቺ አይደለም ጭንገፋ ሰፈር ያንቺ አይደለም ፍርሃት ያንተ አይደለም ያንተ ያልሆነውን ዛሬ ቦርሳ ውስጥ ሞልተ ተጨንቀሃል አይደል ያንተ ያልሆነ ነገር ኮማ ውስጥ ሞልቷል ዛሬ ከኮማ ውስጥ ገልብጠ ታወጣለህ መንፈሳዊ ኮማ ውስጥ መግባት ያለበት የእግዚአብሔር ክብር ነው እየዘረዘርክ ትጠቀመዋለህ ይኸውልህ የሐሰት ትምህርት እየዘረዘርክ አትጠቀመውም በሽታ ነው የሚዘራብህ እዚህ ጋር ኮላሊት ስትል እዚህ ጋር ጭንቅላት ይላል መርዝ ነው ዛሬ መርዝ ጠረኩት ወይኔ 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 አንቺ እኮ የተጠራሽው እንደ አስቴር እንድትንቀሳቀሽ ነው በሞገስ እንድትንቀሳቀሽ ነው ማንንም ያልገባበት እንድትገቢ ነው የተጠራሽው አየሽ እውነተኛ የእግዚአብሔር ክብር ሞገሳም ያደርጋል ያልገባበት እንድትገባ ያደርጋል የተያዘብ ተጨማደደ ነገር የተያዘ እንዴት አያዝም ሁሉንም እየሰማ ዛሬ በኢየሱስ ክርስቶስም የሰማሃቸውን ያንተ ያልሆኑትን ያሰተን ትምህርት ዛሬ ከቤት በመንፈስ ቅዱስ መጥረጊያ ይጠረጋል አንተ አትቀርም አታመጽም ድንጋይ አታነሳ የገባበ አመጽ ይወድቃል እግዚአብሔር ላይ ደፍረሽ አትናገሪም አታግሮመርሚም ዛሬ ይሄን አሰት ትምርት አውልቀ ወደ ነገረ ክብር ትገሰግሳለ ተቀደሱ ለእግዚአብሔር ተቀደሺ ኢየሱስ ጌታ ነው ስትቀደሺ ልጆችሽ ነገ ይቀደሳሉ ስትቀደስ ነገ ልጆች ይቀደሳሉ እዛሬ መንገጸጻቸው የዘር መርገም ይሰበር ያባት መርገም እነሱ ያደረጉት አጥያት እኮ የተከተለ ዛሬ ያቸገረ አንተ ልጆች ላይ እንዳታስከትል ልጆች ላይ ጽድቅን አስከትል ልጆች ላይ ቅድስናን አስከትል በረከትን አስከትል እግዚአብሔርን መፍራት አስከትል ከዚህ በኋላ ወርሳለሁ ካልሽ ተወርሻለሽ መጽሐፍ ቅዱስ ሲናገር ባንደበት ቃል ተይዛል ተጠምዳል ጻድቅ የተናገረውን እርሱን ይወርሳል በዛም ይጠመዳል እዚህ በኋላ እንዳትገቢ እንደዚህ አይነት ነገር ውስጥ ብሎ ነው ኢየሱስ የሸኛት አትድገም ትላንትና ዋሽተሻል ዛሬ አትድገም ትላንትና ሐሜት ስለተሻወርተሻል ዛሬ አትድገም ያንቺ ስላልሆነ ስለማይመጠነሽ ሰፈርሽ እዛ ስላልሆነ መንደርሽ እዛ አከባቢ ስላልሆነ የእግዚአብሔርን ክብር አጥብቃችሁ ያዙ የእግዚአብሔርን ጽድቅ አጥብቃችሁ ያዙ ክብሩ በዛን ጊዜ በቤታችሁ ላይ ይገለጣል ኃይሉ የዛን ጊዜ በሕይወታችሁ ላይ ይገለጣል ማንንም መቋቋም እስከማይችል ድረስ ኃይል በእናንተ ላይ ይመጣል ስንቶቻችሁ መጀመር ትጀምራላችሁ ሃሌሉያ ሃሌሉያ ኢየሱስ ጌታ ተናግሮሽ ነገር አውርቶሻል ጌታ ግን ዘግይተሻል ብዙ ነገር ተናግሯችኋል አይደል ዘገያችሁ አይደል ዛሬ ግን ጉዞ ትጀምራላችሁ ጉዞ ከየት ይጀምራል ከጉልበት ምን ከማለት ከመንበርከክ እሳት ይነዳል ይሄ እሳት ይዞ ሾረውርሻል እሳት የሚነድለት ሰው ወደ ኋላ አይደለም የሚሄደው ወደፊት ነው የሚሄደው አያችሁ ዛሬ ያሰት ምርታው ታወጣለ የሆነ ራይ ይታያል አሜን የሆነ መገለጥ ይታያል የሆነ ነገር ከፊት ይነዳል ይሄ የሚነዳው ወደፊት ያሮጣል ጃኒያ ሩዳና ማሻላማስ ሮዳስ ይሄ እሳት መርምረ እንድትቀበል ያደርጋል መርምረ እንድትሰማ ያደርጋል እውነተኛ ነው ብለ እንድትመረምር ያሳያል ማሳያ ብቻ አይደለም አንተ ማስተማሪ እንድትሆን ያደርጋል ጃኒያ
እስቲ አሜን። ዛሬ ይሄ ሰዓት ይመጣብሻል፣ ይሄ ክብር ይመጣብሻል። የጠፋው ሰዓት መከታተል ይጀምራል። የጠፋው ራይ መከታተል ይጀምራል። የጠፋው እምነት እንደገና ይመጣል። የጠፋው ድፍረትሽ እንደገና ይመጣል። ይመጣል፣ ይመጣል። ሰዓቱ በክብር ይመጣል። ኃይሉ በክብር ይመጣል። መገለጡ በክብር ይመጣል። እስቲ ኢየሱስ ያድናል በሉ። እስቲ ዛሬ በዚህ ክብር ትንቀሳቀሳላችሁ። አሜን ነው ወይ? ድገሙና አሜን በሉ። ዛሬ ጌታ ይህንን ቃል ሲናገር ህዝቤ እኔ ላይ ድንጋይ እንዳያነሳ ብሎ ነው። ሰማ ድንጋይ እንዳታነሳበትም። የእስራኤል ህዝብ አመፀኛውን አስተማሪ፣ የሐሰት አስተማሪ ሲሰማ እግዚአብሔር ላይ ድንጋይ አነሳ። ሰማ ለምን ግብፅ ሀገር ብንኖር ይሻለናል፣ እዛ ብንሞት ይሻለን። አያችሁ፣ የሐሰተኛ አስተማሪ የትላንትናውን የገለሞትከውን ነው የሚያሳስብ። ያን ዝሙት ጋ ነው ስታያቸው ራሱ አክታቸው ራሱ የዝሙት መንፈስ ነው። ሴሰኝነት ገለበጥኩ ከቤተ ክርስቲያን እንደ ሟርተኛ። እኔ አንድ ትላንትና በጣም ተናደድኩ። ሶሻል ሚዲያ ላይ የሆኑ ዘማሪዎች ናቸው ሟርተኛ ነው የሚመስሉት። ምንድን ነው እግዚአብሔር እኮ አይቀበለውም እንደዚህ አይነት አምልኮ። ሟርተኛ በቃ እንዴት እንደሚያደርጋቸው ዘንዶ ነው ያለባቸው። እውነት ነው የምላችሁ፣ እግዚአብሔር መንፈስ ቅዱስ በጣም በውስጥ የተቆጣ እግዚአብሔር የሌለበት አምልኮ፣ እግዚአብሔር የሌለበት ሩጫ፣ እግዚአብሔር የሌለበት ስብከት፣ ዋይታ ያለበት ብሎ የተሰበረ ይሆን። ምንም እኮ ህይወት ላይ ምንም ነገር አይመጋ ጋ ሪትሙ ብቻ ይመታል። ከዛን አንተም ዘለ ዘለ ትገባ ለቤት ስገባ ምን ነው በሞትኩ ምን ነው ባልኖር በዚህች ምድር ደብራኝ፣ እግዚአብሔር ግን ለምንድን ነው ለእኔ ማትመጣው? አያችሁ፣ የሐሰተኛ አስተማሪ ምሬት ነው በቤታችሁ ላይ የሚያመጣ። ይህ መንፈስ ይመታ፣ ድራማ፣ ይህ አስተምሮ በኢየሱስ ስም ይገልበጥ፣ ይገልበጥ። ሌብነት፣ ወንበዴነት፣ ፌከኞች፣ ተኩላዎች ተኳኩለው ወጥተው የህዝቡን ጸጉር የሚልጩ፣ ጸጋ የሚልጩ፣ ገንዘብም የሚልጩ፣ ህይወት የሚልጩ፣ ባዶ የሚያ ደሊላ መንፈስ የተመታ ይሆን በኢየሱስ ስም ይመታ፣ በኢየሱስ ስም ይጠረቅ። ይኸውላችሁ ሐሰተኛ አስተማሪዎች ማሰት ብቻ ደሊላ መንፈስ አለ እያባበሉ ነው የሚከቱ። ተጠንቀቁ፣ በተጠንቀቁ። ኢየሱስ ጌታ ስሬሱ ለቅድስነ ስሬሱ ምንድን ነው? ጨክነሽ ውጭ። ኢየሱስ ያድናል። እዩ ጋር ከቀድሞ በፊት አይኗን ተኳኳለች። አይኗ ላይ ነው ያለው ኤልዛቤል መንፈሷ። እግዚአብሔር ይገልብጣት፣ ገለበጣት። እዩ ዞር ብሎም አልተመለከተም። በድፍረት የሚንቀሳቀስ ጴንጤ እየገለበጠ ይሄዳል፣ እየገለበጠ ይወርሳል፣ እየገለበጠ ለምድሪቱ መድኃኒት ይሆናል። አንቺ የመፍትሄ ሴት ነሽ፣ አሜን በይ። አንቺ ትፈለጊያለሽ፣ አሜን በይ። ካባሽን ለብሰሽ ትንቀሳቀሻለሽ። የጽድቅ ካባ ለብሰሽ ትንቀሳቀሻለሽ። እግዚአብሔር ያለሽን ለብሰሽ ትንቀሳቀሻለሽ። እግዚአብሔር ወደ ነገረሽ ክብር ትገቢያለሽ። ይህንን ካገለገልኩ በኋላ ብዙ ልጆቼ ላይ እሳትን አዘንባለሁ አለኝ ጌታ። አሀ ወደዛ ከነአን እንዲከሰግሱ አደርጋለሁ አለኝ። ዣዳላባጄኒያስ ሪማጃና ሞዣላባስ ኢየሱስ ሃሌሉያ። ከዚህ ቃል በኋላ ጌታ ተናግሮኛል። ይህንን ድምፅ ካስተላለሽ በኋላ ህዝቤን ወደ መንፈስ ከነአን እንዲገቡ አደርጋለሁ። ድፍረትን በውስጣቸው ላይ እከታለሁ። እምነትን በውስጣቸው ላይ እከታለሁ። በውስጣቸው የገባውን ቆሻሻ አወጣለሁ፣ አወጣዋለሁ። እንደ ሌላ ሰው ነው የምትለወጠው። እንደ ሌላ ሰው ትቀየራለህ። አመፀኞች አያገኙህም፣ ሌቦች አያገኙሽም። በኢየሱስ ደም አሸንፈሽ ትሄጃለሽ። እንደ አንበሳ በእምነት አሸንፈሽ ትሄጃለሽ። ዛሬ የእግዚአብሔር ክብር ይምጣ፣ የእግዚአብሔር ኃይል በእናንተ ላይ ይምጣ። ዛሬ በኢየሱስም በኃይል ይመጣል፣ በስልጣን ይመጣል። እስክትደነቁ ድረስ እግዚአብሔር ያጥለቀልቃችሁ።